سلام سلام يوتيوب بيسبوتش منات يوبنن زاري ما ساياتشو اندرويد سلكات شون انديت فلاش اندم تادرغو ويم فورمات اندم تادرغو كمبيوتر لا ساياتشو اللو مالتنو لمسالي سلكات شو لاي security error this phone has been flashed with unauthorized software يميل ميسيج كا ساياتشو ويم بتليا يمكنات فيرمي ويرو كتاقود كمبيوتر لاندت فلاش اندم تارغو كاتلو اسايا چوالو مالتنو كذا بفيت گن لچانال ياديس كونا چو سبسكرايب مارغ اندات رسو ابراچو اندرويد سلكا چون ستا بروت security error this phone has been flashed with unauthorized software يميل مالت كا گنيا چو فيرم ويرو تا گورتوال مالتنو سلازي فلاش مات درغا لبت سولا مارغ يمي اسفلغن يمي جم مريو اودين software نو سنكا انترنت داونلود تارغا لچو ሌላው ደግሞ የስልካችሁን ሞዴል ለምሳሌ ሳምሰንግ ከሆነ ሳምሰንግ ዌብሳይት ላይ በመግባት የስልኩ ሞዴል ፊርምዌር ዳውንሎድ ማድረግ ይጣበቅብናል ማለት ነው። በመቀጠል አንድሮይድ ስልኩን ዳውንሎዲንግ ሞድ ውስጥ እንዲገባ ማድረግ ይጣበቅብናል። እሱን ለማድረግ ለምሳሌ ሳምሰንግ ስልክ ከሆነ ቮሊዩም አፕ ቮሊዩም ዳውን እና ፓወር በተንን አንድ ላይ በመጫን ዳውንሎድ ሞድ ውስጥ እንዲገባ ማድረግ እንችላለን ማለት ነው። ሶስቱን አንድ ላይ ከተጫን በኋላ በመቀጠል እንግዲህ ዳውንሎድ ሞድ ውስጥ እንዲገባ ቮሊዩም አፕ የሚለውን በድጋሚ እንጫናለን ማለት ነው። ቀጥሎ ስልካችን ዳውንሎዲንግ ሞድ ውስጥ ይገባል ማለት ነው። በመቀጠል ስልካችንን ከኮምፒውተራችን በዳታ ኬብል እናገናኛለን። ቀጥሎ ኮምፒውተራችን ላይ ኦዲን እናስጀምራለን። በተጨማሪ ዳውንሎድ ያደረግነውን የስልካችንን ፊርምዌር አንዚፕ እናደርጋለን ማለት ነው። ስክሪኑ ላይ እንደምትመለከቱት አንዚፕ ያደረግነው ፎልደር ውስጥ አምስት ፋይሎች አሉ። እነዚህን አምስት ፋይሎች ኦዲን ጋር በመሄድ እያንዳንዱን ለምሳሌ ቢኤል የሚለውን በተን በመጫን ከአምስቱ ውስጥ በቢኤል የሚጀምረውን ፋይል አታች እናደርጋለን ማለት ነው። በተመሳሳይ ኤፒ የሚለውን መሳሳት የለብንም። ተመሳሳይ ፋይሉን አታች እናደርጋለን ማለት ነው። በተመሳሳይ ሲፒ የሚለውን ሲኤስሲ የሚለውን ዩዘር ዳታ የሚለውን በየተራ ሁሉንም ካስገባን በኋላ በመቀጠል እንግዲህ ስታርት የሚለውን በተን እንጫናለን ማለት ነው። ለክ ስታርት የሚለውን በተን ስንጫን ኮምፒውተራችን ስልካችንን ፍላሽ ማድረግ ይጀምራል ማለት ነው። ፕሮግረሱን መመልከት እንጀምራለን። ሲጨርስ እንግዲህ በትክክል ፍላሽ ካደረገው ፓስ የሚል ሜሴጅ እናያለን ማለት ነው። ስልካችን በትክክል ፍላሽ ተደርጓል ማለት ነው። በመቀጠል እንግዲህ ስልካችንን ሪስታርት እናደርጋለን። ቀጥሎ ዌልካም ሜሴጅ ይመጣል። እዚህ ጋር እንግዲህ ስታርት የሚለውን በተን እንጫናለን ማለት ነው። በመቀጠል አግሪ ቱ ኦል የሚለውን ከመረጥን በኋላ ኔክስት እንለዋለን ማለት ነው። ይሄን እያንዳንዱን ስቴፕ ባይ ስቴፕ በመከተል ስልካችንን እናስጀምራለን ማለት ነው። ዊዛርዱን ስንጨርስ እንግዲህ በትክክል ፍላሽ ካደረግነው ስልካችን ኦን ይሆናል ማለት ነው። ስክሪኑ ላይ እንደምትመለከቱት በትክክል ፍላሽ አድርገነዋል። ስለዚህ ስልኩ ኦን ሆኗል ማለት ነው። ለዛሬ ያስኩላችሁ ይሄን ይመስል ነበር። እንግዲህ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ላይክ ኮሜንት ሼር ማድረግ ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።